የመጽሐፍ ቅዱስ ክፍል ዮሐንስ ራእይ ምዕራፍ 12 ቁጥር 13 ላይ ያለውን ክፍል አብረን እንመለከታለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። ከአሳዳጁ ፊት፣ ከገዳዩ ፊት፣ ከአጥፊው ፊት፣ ከቀባሪው ፊት በራ እንድትሸሽ ታላቁ የንስር ክንፍ ተሰጣት። የስብከቴ ዋና ርዕስ በእናንተና በጠላቶቻችሁ መካከል ከባድ ርቀት ይፈጠራል ይላል። በእናንተና በበሽታችሁ መሃል ከፍተኛ ልዩነት ይፈጠራል። ከዚህ በኋላ አትተያዩም። በጣም ልክ የሌለው ልዩነት ይፈጠራል። አጠገብ ያለውን ሰው ጨብጠውና በአንተና በጠላት መሃል ከባድ ልዩነት ይፈጠራል በልልኝ። ከዛሬ ጀምሮ ከሚያስጨንቃችሁ ነገር ጋር ጎረቤት ሆናችሁ አትኖሩም። ቤተሰብ ሆናችሁ አትኖሩም። እየተያያችሁ አትቀጥሉም። አንተ ወደ ተዘጋጀልህ ስፍራ፣ እሱ ወደ ጥልቅ። በእናንተና በሚያስጨንቃችሁ ነገር መሃል ልዩነት ይሆናል። ዮሐንስ ራእይ ምዕራፍ 12 በምታነቡበት ጊዜ የምታገኙት እውነት ይሄ ነው። ወንድ ልጅ በጸነሰች፣ የዓለም ገዢ የሆነውን በጸነሰች፣ አዳኝ የሆነውን በጸነሰች፣ የምልክት ሰው በጸነሰች ሴት ፊት ዘንዶ መጥቶ ቆመ ይላል። ዘንዶ ለምን እንደቆመ ታውቃላችሁ? እባብን የሚቀጠቅጥ፣ ዘንዶን የሚረግጥ፣ ትውልድን ነፃ የሚያወጣ፣ የቤተ ክርስቲያን ራስ የሆነ ኢየሱስ ነው። በሴቲቱ ፊት የቆመ ዘንዶ ልጁን እንዳያጠፋ እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ሲገባ የገባበት መንገድ ነው በጣም ያስገረመኝ። ከሚያሳድደው ዘንዶ ፊት ሴቲቱ በጣም በሚገርም ፍጥነት እንድትጠፋ፣ በሚገርም ልዩነት እንድትርቅ እግዚአብሔር ለሴቲቱ የንስር ክንፍ ሰጣት። በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በጤናችሁ ላይ እግዚአብሔር የሚሰራውን ስራ ልንገራችሁ። ከሱ ፊት ፈጥነ እንድትጠፋ፣ ርቀ እንድትሄድ፣ እጁ ውስጥ እንዳትገባ እግዚአብሔር የፍጥነት ቦልም ይጨምራል። አንዳንድ ሰዎች ከአሳዳጆቻቸው ፊት ይጠፋሉ አለኝ እግዚአብሔር። በሚገርም ፍጥነት ይሄዳሉ አለኝ። ስለዚህ ነው በእናንተና በጠላቶቻችሁ መካከል ከባድ ልዩነት ይፈጠራል ያልኩት። የምትፈሩና የምትደነግጡ ሰዎች ለእናንተ ዛሬ ሰበር ዜና ይዤ ነው የመጣሁት። ከጠላቶቻችሁ እጅ የእግዚአብሔር እጅ ብርቱ ነው። ውጥረት ውስጥ ነኝ፣ አልቻልኩም፣ አደከመኝ፣ ግራ ገባኝ የምትሉ ሰዎች ከግራ መጋባት ወጥተ እንድትጠፋ ዛሬ ማለዳ ፍጥነት ይጨመራል። ያቺ ሴት በእግዚአብሔር ወደ ተዘጋጀላት ስፍራ ከዘንዶ ፊት በራ እንድትሄድ እግዚአብሔር ንስር ክንፍ እንደሰጣት ሁሉ ዛሬ ማለዳ ከጠላቶቻችሁ ፊት ርቃችሁ እንድትሄዱ የእግዚአብሔር ኃይል በእናንተ ላይ ይሆናል። የእግዚአብሔር ማዳን በእናንተ ላይ ይሆናል። የእግዚአብሔር ክብር በእናንተ ላይ ይሆናል። ይህ ሰበር ዜና በሕይወት ላይ የታወጀበትን ቀን ለመታሰቢያነት ጻፍ። ሚያዝያ 30 2014 እግዚአብሔር ከጠላቶቻችሁ ፊት እንድትሸሹ፣ ከጠላቶቻችሁ ፊት ከፍ ብላችሁ እንድትበሩ፣ ርቃችሁ እንድትሄዱ በሴቲቱ ላይ የጨመረውን ፍጥነት በእናንተ ላይ ይጨምራል። ጌታ እንደዚህ አለኝ፣ የተዘረጋ ወጥመድ አይዝህም፣ የተወረወረ ቀስት አይወጋህም፣ የተባለ መርገም ባንተና ቤተሰቦች ላይ አይሰራም። አይናቸው እያየ ጆሮአቸው እየሰማ ከፍ እያልክ ትሄዳል። መልእክቱ የኔ ነው ያለ ሰው አሜን አሜን። አጠገብ ያለውን ሰው ልበር ነው በልልኝ። ዝም በል፣ ምንም አያመጣም። ዝም በል፣ የትም አይሄድም። ዝም በል፣ ነገም እዚሁ ይገኛል ያለ ጠላት፣ ድንበር ያበጀ ጠላት ይስማ። ድንገት መብረር ይሆናል። ድንገት ከሱ ፊት ከፍ ትላለ። ድንገት በአንተና በጠላቶች መሃል ልዩነት ይሆናል። ዮሐንስ ራእይ ምዕራፍ 12 ላይ የተጻፈውን ቃል በምታነቡበት ጊዜ የምትረዱት ነገር አለ። አውዱን በደንብ አንብቡት። በደንብ በመንፈስ ሆናችሁ መርምሩት። የእግዚአብሔር ቃል የሚናገረው እውነት አለ። ዘንዶ ሁል ጊዜ የሚቆጣው ትልቅ በሆኑ ሰዎችና ትልቅ ነገር በተሸከሙ ሰዎች ላይ ነው። ትልቅ ስትሆንና ትልቅ
አላማ ይዘህ ስትንቀሳቀስ ዘንዶ መጥቶ ሁሉ ግዜ መንገድ ላይ ይቆማል። ዛሬ ግን አውጃለሁ ባንተና በሱ መሃል ኢየሱስ ባንተ ትልቅ ነው። አንተም በኢየሱስ ትልቅ ነህ። ትልቅ ስትሆኑና ትልቅ የሆነ ነገር ተሸክማችሁ ስትዞሩ ነው ለማሰናከል ቀድሞ መንገዳችሁን የሚቆጣጠረው። ለምን ነው ይሄንን ማለት ተቻልከው ካላችሁኝ፣ ወንድ ልጅ የጸነሰች እናት እስራኤልን ትወክላለች። በጣም ትልቅ ናት። ወንድ ልጅ የያዘች እናት እስራኤልን የምትወክል ትልቅ እናት ነች። በሴቲቱ ማጸን ያለው ልጅ ደግሞ በጣም ትልቅ ነው። ዓለምን የሚገዛ ነው። እሷም ትልቅ ናት፣ የተሸከመችውም ትልቅ ነው። ትልቅ ስትሆንና ትልቅ ነገር ተሸክመ ስትዞር ሁል ጊዜ አሰናካዮች፣ አሳዳጆች፣ ገዳዮች፣ ተቀናቃኞች እየመጡ መንገድ ላይ ውር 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 ይላሉ። ግን እነግርሃለሁ ሊያስቆሙ አይችሉም። እንደውም ከነሱ ጋር እድርተኛ ሆነ ከምትኖር ነካክቶ ይሸኙ። ይነካኩና ይሸኙ። ዛሬ ሚያዝያ 30 የሽኝት ቀን ነው። አጠገብ ያለውን ሰው ገፋ አርጋውና ይሄ ፕሮግራም የሽኝት ፕሮግራም ነው። ታምናላችሁ ወይ? ታምናላችሁ ወይ? ካመናችሁ ትሸኛላችሁ። ሴቲቱ ከዘንዶ ፊት በክብር እንደተሸኘች ከጠላቶቻችሁ ፊት በክብርና በሞገስ ትሸኛላችሁ። ወደፊት ምን አይነት ተጽዕኖ እንደምትፈጥር ዘንዶ ካወቀ ይቆጣል። ፍጻሜህን ካየ ካደክ በኋላ ከበዛ በኋላ ከተባረክ በኋላ መንገዱ ከተከፈተ በኋላ ምን አይነት ተጽዕኖ እንደምትፈጥር መጨረሻህን ካየ ዘንዶ በጣም ይቆጣል። የኢየሱስን መጨረሻ ነው ያየው ዘንዶ። ስለዚህ ነው የተቆጣው። መጽሐፍ ቅዱስ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ ይላል። ኢየሱስ የዘንዶን ሥራ የሚያፈርስ ልጅ እንደሆነ ኢየሱስ ከመገለጡ በፊት ሰው ሁሉ በዘንዶ አገዛዝ ስር ነበረ። ዘንዶ ነበረ የሚገዛው ምድርቱን። ዘንዶ ነበረ የሚቆጣጠር የነበረው። ዘንዶ ነበረ እንደፈለገ ያደርግ የነበረው። ክርስቶስ መጣና ከዘንዶ እጅ ስልጣኑን ወሰደ። ዘንዶ ስልጣኑን የሚሻማ ሰው አይወድም። ስልጣኑን አትንካፊስ ነው። ስልጣኑን የሚሻማ ሰው ሲመጣ ዘንዶ በዛም በዚህ አጥፍቶ መዋል ይፈልጋል። ለምንድን ነው እኛን የሚፈልገን? መንግስቱን ስለምናፈርስ፣ ኢየሱስ ጌታ ነው ስለምንል፣ ዘንዶ ተወጋ ስለምንል፣ ቡሸብቱ ያለውን ስለምንወጋ፣ ደብረ ብርሃን ያለውን ስለምንወጋ፣ ደቡብ ያለውን ስለምንወጋ፣ የሆነ ክልል ውስጥ የተደበቀውን ስለምንወጋ፣ መጋረጃ ውስጥ ቁጭ ብሎ የሚቀለበውን ስለምንቀጠቅጥ፣ ይናደዳል፣ ይወራጫል፣ ይስማ፣ አሁንም መወጋቱ አይቀርም። ኢየሱስ ከሰማይ ወደ ምድር የመጣው በዘንዶ ስልጣን ስር ያሉ ሰዎችን ወደ እግዚአብሔር ስልጣን ስር ለማምጣት ነው። ሴቲቱን እንዲረዳት እግዚአብሔር መልአኩን ላከ። እግዚአብሔር የላከው መልአክ ከዘንዶ ጋር ተጣላ። በዘንዶና በእግዚአብሔር መልአክ መሃል ከፍተኛ ጦርነት ተፈጠረ። ከብዙ ደቂቃዎች ግብግብ በኋላ ዘንዶ ተመቶ ከሰማይ ወደ ምድር ወደቀ። እግዚአብሔር ለአንዴና መጨረሻ እንዳይድን አድርጎ ነው የመጣው። በእግዚአብሔር መልአክ ተመቶ ከሰማይ ወደ ምድር የተጣለው ዘንዶ በቁጣ በምድር እየተንቀሳቀሰ ነው። አማኞችን ለማሰናከል፣ ለመዋጥ፣ ከምድር ገጽ ለማጥፋት በቁጣ ይንቀሳቀሳል። በኢየሱስ ላይ የተቆጣው ዘንዶ ስቲል ነው በእኛም ላይ እየተቆጣ ነው። የተቆጣው ዘንዶ እንደፈለገ እንዳያደርገን የእግዚአብሔር ከለላ በእኛ ዙሪያ አለ። እንደ እባብ እየተሾለከለከ የሚሄድ ዘንዶ አይደለም እየተናገርኩ ያለው። እሱን ባገኘህበት በዱላ መተህ ትገለዋለህ። በዱላ የማትመታው ዘንዶ አለ እኮ። ልብስ ለብሶ መኪና እየነዳ ዘንዶ የሆነ እየበላ ዘንዶ የሆነ እንደዚህ አይነት ዘንዶ አለ። ከዚህ እግዚአብሔር እንዲያድን። ያኛውማ ቢሆን ምን ችግር አለ? እንደዚህ እያለ ስመጣ በትልቅ ዱላ አናቱን ብለህ ድብን ነው የምታረገው። ይሄኛው ግን የለበሰውን የሚበላው የሚተነፍሰውን እንዴት በዱላ ትመታለህ? አንደኛ ቃሉ አይፈቅድም፣ ሁለተኛ ህጉ አይፈቅድም። በሁለት የሚከለክሉ ህጎች መሃል ተወጥረን ያለን። ጥሩ ነገር በመብላት፣ ጥሩ ነገር በመልበስ፣ ጥሩ ኑሮ በመኖር ከቻላችሁ መኪና ሳይሆን አውሮፕላን በመግዛት ከቻላችሁ በምድር በመስራት ሳይሆን ጨረቃ ላይ ቤት በመስራት ዘንዶ ላብ በላብ እንዲሆን ብታደርጉ ደስ ይለኛል። ሴቲቱ በቁጣ ከመጣው ዘንዶ ፊት በረራ እንድትሄድ። በረራ በታርጌት ነው። በረራ ዝም ብለህ አትነሳም። የምታርፍበትን አይተህ ነው የምትነሳው። ከቦሌ የሚነሱ አውሮፕላኖች ሁሉ እኮ ዝም ብሎ ካፒቴኑ ገብቶ ትረክ አድርገው ውር አይልም። የት እንደሚያርፍ አዲስ አበባ ኤርፖርት ሆኖ የሚያርፍበትን በሙሉ ጌቱንም ጭምር
አይቶ በኮምፓስ ነው የሚነሳው። የሚያርፍበትን ሳያ የሚነሳ አውሮፕላን የለም። እግዚአብሔር ለዚች ሴት ክንፍ ሲሰጣት እንድትበር ሲያደርጋት የምታርፍበትን ቦታ አዘጋጅቶ ነው። በእግዚአብሔር ወደ ተዘጋጀላት ስፍራ በራ እንድትሄድ የትልቁ ንስር ክንፎች ተሰጣት ይላል። በእግዚአብሔር ወደ ተዘጋጀላት ስፍራ በመላምት አይደለም ምን በራው፣ በግምት አይደለም ምን በራው፣ የታየልን ስፍራ አለ። በእግዚአብሔር ምልክት ተደርጎ የተቀመጠ ስፍራ አለ። እንድትደርስ ወደ ተወሰነልህ ስፍራ ትደርሳለህ። እንድትደርሱ ወደ ተወሰነላችሁ ስፍራ ትደርሳላችሁ። በእግዚአብሔር ወደ ተዘጋጀልህ ስፍራ በርህ እንድትደርስ አስፈላጊውን ነገር ሁሉ እግዚአብሔር ከበር ያደርግልሃል። የሚያስፈልግ ነገር ሁሉ በእግዚአብሔር ይሸፈንልሃል። አንዳንድ ሰዎች በሚገርም ፍጥነት በእግዚአብሔር ወደ ተዘጋጀላቸው ስፍራ ይደርሳሉ። በእግዚአብሔር ወደ ተዘጋጀላቸው ስፍራ ይደርሳሉ። በጣም በቁጣ የመጣው ዘንዶ ሴትቱንና ማህፀኗ ላይ የተቀመጠውን ብላቴና ለመግደል ከአፉ የወንዝ ውሃ የሚያክል መርዝ ረጨ ይላል። ከዘንዶ አፍ የወጣው የወንዝ ውሃ የሚያክል መርዝ ሴትቱንና ማህፀኗ ላይ የተቀመጠውን ልጅ እንዳይገድልና እንዳያጠፋ እግዚአብሔር ከዘንዶ ኃይል ማምለጥ እንዲችሉ የንስር ክንፍ በፍጥነት በዘንዶ ቁጥጥር ስር እንዳይውሉ በፍጥነት ከዘንዶ ፊት እንዲሸሹ ክንፍ ነው የገጠመላት። በሰው ልክ ከሮጠች ከዘንዶ መርዝ ማምለጥ ስለማትችል እግዚአብሔር ስፒዱን ነው የጨመረው፣ ከሰው ፍጥነት የንስር ፍጥነት እንዲሆን። ደግመ ምላለው፣ አሳዳጅ ሲበዛ፣ ገዳይ ሲመጣ፣ አጥፊ በአንተ ላይ ተሰልፎ ሲመጣ እግዚአብሔር ፍጥነትን ጨምሮ ከፊቱ እንድትጠፋ ያደርጋል። እግዚአብሔር ፍጥነትን ጨምሮ ከፊታቸው እንድትሸሽ ያደርጋል። እንደዚህ አለኝ እግዚአብሔር። ወደ ክብር ቦታ የሚገቡ ሰዎች አሉ። በጣም ተቆጥቶ የመጣው ዘንዶ ሴትቱ በተገጠመላት በንስር ክንፍ ከፊቱ በራ በእግዚአብሔር ወደ ተዘጋጀላት ስፍራ ስትሄድ መሄዷን ካየ በኋላ ባዶ እጁኑ አፍሮ ተዋርዶ የተናደደ ተመለሰ። የሚያሳድዳችሁ ባዶ እጁን ይመለሳል። ቢዝነስህን፣ ትዳርህን፣ ጤናህን ለመምታት አቅዶ የወጣ ባዶ እጁ ይመለሳል። አጠገብ ያለውን ሰው ገፋ አድርገውና የሚያሳድድ በልልኝ፣ ባዶ እጁን ይመለሳል። ስንት ሰው አሜን አለ? ይይ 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 ሟርተኞች የሰሩት ሥራ በእናንተ ላይ አይሰራም። ደጋሚዎችና መተተኞች የሰሩት መሳሪያ አይከናወንም። የሚጠብቃችሁ ኃይለኛ ነው። የሚያድናችሁ ብርቱ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር